ልጄንም ሲያያት ምናል ከኔ የመጣች ስለሆነች መጽናኛ ናት፣ የህይወትም ደግሞ መጨረሻ አይደለም ይሄ ጅማሪ ነው ብሎ ይቅርታ ጠይቄ ቤተሰብ ጋር ገባሁ ማለት ነው። ስወልድ እሱ ላይ ጫና ላለመፍጠር የህክምና ክትትል ቢኖረኝም ቤት ውስጥ ነው የወለድኳት። ከስድስት ሰዓት በኋላ ነገር ነው የሄድኩት የካቲት። እስከዛ ሰዓት ስቃጠል ቆይ እያለ ነው ያቆየ። ቆይ እስታለሁ እነሳለሁ ምናምን እና ወዲያው ደግሞ ምን አለበት ወይ ውሃ ቢያፈስልኝ ወይ የሆነ ነገር ቢያደርግልኝ። ግን በመቃጠሌ ውስጥ እሱ ደስተኛ ነበረ። በባለፈው ሳምንት ከሚላት ጋር የተለያዩ ሀሳቦችን እያነሳን ስንወያይ ቆይተን ነበር። አሁን ደግሞ በዚህኛው ሳምንት የቀሩ ሀሳቦችን እያነሳን የምንወያይበት ይሆናል። ተከታተሉ። እንግዲህ ቤተሰቦቼ ያው ይሄ ነገር ከተፈጠረ በኋላ ተጠርተው ከመጡ በኋላ ሁሌም ከኔ ጋር ናቸው ማለት ነው። እስካሁኗ ደቂቃ ድረስ አብረውኝ ናቸው። ምክንያቱም መጀመሪያ ላይ በውሳኔዋ አብረን ብንሆን ኖሮ ይሄ ሁሉ ነገር ባልተፈጠረ ብለው ጸጸቱም ስላለ የትኛውም ሰው ደግሞ ልጁ ጋር ያለው የፍቅር ስሜት ካለ በቁጣ ሳይሆን አብሮ በማውራት ብዙ ነገሮች መፈታት እንደሚችሉ ነው። ከኔ ህይወትም እንዲማሩ ስለምፈልግ ማለት ይሄ አሁን ተፈጥሮ የሆነ ነገር ስለሆነ ልንሸሸው አንችልም። ማንም ሰው የፍቅር ህይወት ያሳልፋል። መጎዳት አለ፣ መደሰትም አለ። ስለዚህ ቤተሰብ አብሮ መሆኑ ለእኔ በጣም ትልቅ ብርታት ነበረ እና የህክምና ሂደቶቼ በጣም አሰልቺ ናቸው። አንዳንዴ ማንኛውም ሰው ዛሬ የተሰራሽውን ቀዶ ጥገና ከስድስት ሰባት ወር በኋላ አገግመሽ ደግሞ ሌላ ሰርጀሪ ይጠብቅሻል። የካቲቱን ሳይጨምር አሁን ላይ ኪዩር ሆስፒታል የምታከምበት ሆስፒታል ላይ አሁን 16ኛ ቀዶ ጥገና እየጠበቅኩ ነው ያለሁት። ምክንያቱም የቆዳ ሂደት ፕሮግረስ አለው። በቃ እያንዳንዱ ሂደት በዚህ ውስጥ አንደኛ ልጄን ከማሳደግ ከመንከባከብ አንስቶ የኔን ሙሉ በኢኮኖሚም ሆነ በየትኛውም በሀሳብ የሚደግፉኝ ቤተሰቦቼ ናቸው። ምክንያቱም እኔ እነሱ ላይ ሸክም ሆኜባቸዋለሁ። እሱ ትቶን ሄዷል ከልጄ ጋር። እሱ ቢሄድም ደግሞ እዚህ ጋር ህይወት መቀጠል ስላለበት ቤተሰብ ማህበረሰቡ ላይ ያለውንም ነገር ልጇ እኮ አልሰማ ብላ እንዲሆና የሚል አለ። ራሱ ቤት አንኳክቶ ካልመጣ ማንም ሰው ቡና ጠጡም ላይ ሌላም ኢሹ ላይ ትሰሚዋለሽ። ግን ቤተሰብ ይህንን ነገሩ ላይ እየሰማ ከኔ ጎን መቆሙ በጣም ያስገርመኛል። እና አይዞሽ ብሎ ከነ ማንነት መቀበል፣ የምሞክራቸው ነገሮች ላይ ልክ ነሽ በማለት የህጉ ሂደቱ ደግሞ ከአንድ አመት በላይ ጊዜ የወሰደ ነው። አዳዲስ የእንትኖች ይመጣሉ፣ ያሁን ጠበቆች ምናምን አቃቢ ህጎች ጉዳዩ እንደ አዲስ ይነሳል። ለእነሱ ማስረዳት ይኖርብሻል። ግን እንደዚህ በጣም ሲሪየስ የሆነ ጉዳይ አንድ ሰው ቢይዘው አላቅም፣ ህጉ ላይ ማስተካከያ ያለባቸው ነገሮች ብዙ ነገሮች አሉ። አንዳንድ ጊዜ ስትሄጂ ጥቃት እንደደረሰብሽም ሰው አይገነዘበውም። እና ሲስተሙ የገባኝ ቆይቶ ነው። መጀመሪያ ቤተሰቦቼ ነበሩ የሚጋፈጡት የህክምናው ቦታ ላይ ምናምንና ልክ ከስድስት ወር ቆይታ በኋላ ስወጣ ሰማይ ድብልቅልቅ ነው ያለብኝ። ለምሳሌ ካቲት ስሄድ በቃ ወጣሽ እኮ፣ አሁን ደግሞ እድሉ ላልተሰጣቸው ሰዎች ይሰጥ። የኔ እኮ አሲድ ነው ማለት በቃ አልዳንኩም፣ ገና ብዙ ነገር ይቀረኛል ስላቸው እንደ ማንኛውም ፔሸንት ወረፋ ጠብቀሽ ነው መሰራት የምትችው ነው የሚሉሽ። የአንቺ ጉዳይ ይሄ እንደ ሴት ጉዳይ ተለይቶ አይታይልሽም ነው አንደኛ። እሱ በጣም ያማል። የሀኛው እኮ ሰው እኮ አልተያዘም ብለሽ ሌላ ቦታ ስትሄጂ ህጉ አካሄድ አለው ነው የምትባየው። የራሳችን ሂደት አለው። ስለዚህ እኔ የቤተሰቦቼን ይሄ ሸክም ለማቅለል አሁን እኔ ለራሴ ጉዳይ መቆም አለብኝ ብዬ ቢሮም እያንኳኳ መሄድ ጀመርኩ ማለት ነው። ግን በደረሰብሽ ነገር አሁን የህክምና ተቋማት ላይ ብትሄጂ ብሎ የሚያዝንልሽ የለም። አሁን እኔ የሄድኩበት ተቋም ላይ ነው የሚልሽ፣ ቦርዱ ብቻ እንዲወስንልኝ አድርግልኝ ስላቸው እንደ ማንኛውም ሰው ጠብቀሽ ታከሚ፣
አቅም ካለሽ በግል ታከሚ፣ ውጪ የምትሄጂበትን አለ። እኔ እኮ ለምኜ ነው እኮ ማስደረገው። እና እያንዳንዱ ነገር ላይ ራስሽ ነሽ መንገድ የምትሰጪው። እባካችሁ አድርጉልኝ፣ ይሄንን አድርጉልኝ ትያለሽ። እና ቤተሰብ ብዙ ነገር አድርጎ ቢያንስ ደከመ፣ እስቲ እኔ ልቀጥል ብዬ ነው ያልኩት። እና ሁሉም ቦታ ላይ በጣም ትኩረት ቢሰጥ ብዬ ነው ማስበው። አንዲት ጥቃት የደረሰባትን ሴት እኮ ለማስወራት እኮ ከባድ ነው። ግን እኔ የገባኝ ስለ ራስሽ ህመም ለሐኪም እያንዳንዱን ነገር ካልነገርሽው ህመምሽ አይገኝም። ራሴን ግልጽ ደግሞ ባደረግኩት ልክ ያገኘሁት አገልግሎት አልነበረም። ብዙ ደክም ያለው ከአመት ከምናምን በላይ የካቲት እየተመላለስኩ አላገኘሁትም። እና እግዚአብሔር ይስጣቸው የሴቶችና ህጻናት ተቋም ላይ የህጉ ጉዳይ ላይ ሲደግፉኝ ነበረ። ከዛ እንደዚሁ በሆነ አጋጣሚ አንኳኳሁኝና በጣም እያለቀስኩ ስሜታዊ ሆኜ ነው የተናገርኩት። ምንድን ነው የምትፈልጊው አለችኝ። በሰዓቱ ወይዘሮ ሜሮንና ወይዘሮ አልማዝ ሜሪ በጣም መልካም ሴት ናት፣ ለሴቶች ለህፃናት የምትጮህ አሁንም በየሚዲያው ላይ በራሷ ዩቲዩብም ቲክቶክም ላይ ስለሚደፈሩ ሴቶች፣ ጥቃት ስለደረሰባቸው ሴቶች ሁሌ የምትጮህ ሴት ናት እና በግልም በጣም አመሰግናለሁ ይሄን እድል እንዳገኝ ያደረገችኝ ማለት ነው። መጀመሪያ ምንድን ነው የምትፈልጊው ሲሉኝ፣ የአይን ህክምና አይኔ ከበራልኝ ምናልባት በደንብ ማየት ስችል ሁሉ ነገር ይስተካከልልኝ ይሆናል፣ ግን መጀመሪያ እንዳይ እድሉን አመቻቹልኝ። እንግዲህ ተኝቼ አይኔ ውስጥ ኬሚካል ነው የፈሰሰብኝ። ኬሚካል የገባበትን አይን አሸጉት። ከአንድ ወር በኋላ ሲሄድ አይኔ ጠፍቷል። ሲከፈት ሌላ ስቃይ ነው። ከዛ ደግሞ እሱንም ሰርቪስ ለማግኘት አይንሽ መዳን አለበት፣ እንደዚህ አይነት ሂደቶችም መሄድ አለብሽ ከማለት ይልቅ ያገኘሁት በሰዓቱ ይታሸግልሽ ያለኝን ሐኪም አይደለም፣ እሱ ለህክምና ለትምህርት ወደ ውጭ ሀገር ሄዷል ተባልኩ። እና ያገኘኝ በሰዓቱ አይንሽ ጠፍቶልሻል፣ ምን አይነት አሰራር ነው የሚሰሩት ብሎ ሌላኛውን ሐኪም እዛ ጋር ይወቅሳል ማለት ነው። እኔ እኮ የአሲር ጥቃት ነው ደርሶብኝ የሄድኩት። ስነ ልቦናዬ ጥሩ አይደለም። አይኔ መጥፋቱ ከኔ በላይ የሚያሳስበው አይመስለኝም ለሱ። ቢያንስ ሚስጥር አድርጎት አንቺ መሄድ ያለብሽ በዚህ በዚህ ነው፣ እኛ እንዲህ እናስተካክልልሻለን፣ ከኛ የሚጠበቀው ይሄ ነው ሊባል የሚገባው። ከዛ በቃ አስወጡኝ ነው ያልኩት። ማየትም አልፈልግም መኖርም አልፈልግም። እንዴት በዚህ መንገድ ያወራኛል? እንዴት ትሪት አታረገኝም? አንተ አልተማርክም? ይሄ ስነ ምግባር ኢቲክስ የሚባል ነገር እኮ አለ። እኔ ምንም ቢሆን ትንሽ ቆጥር ያለው ፊደል እንዴት አታመዛዝንም? አባቴ እያለቀስኩኝ አነሳኝና በአምቡላንስ ነበር የምመላለሰው ወደ መጣሁበት የካቲት ተመለስኩኝ። ከዛ በኋላ ለአንድ አመት ከምናምን የካቲትን ብመላለስ ተመሳሳይ ሰርቪስ ነው እያገኘሁ ያለሁትኝ። የሆነ ሰዓት ላይ ባልታከምስ ብዬ ሁላ ተስፋ ቁርጣለሁ። ግን ደግሞ ቁጭ ስል ምንም አላገኝም። እሞክራለሁ፣ አንኳኳለሁ እና የአይኑን ሕክምና በምጠይቃት ሰዓት ወይዘሮ ሜሮንን የአይን ሕክምና ያገኘው መስሏት ኪዩር ሆስፒታል ላከች። አጋጣሚው ጥሩ ሆነ። እዛ ደግሞ የሚሰጠው የሕክምና ሰርቪስ ለህፃናት ቢሆንም የከንፈራቸው ይሄ እንትን ተብሎ ለሚወለዱ ይሄ ክለፍት ሊፕ ምናምን የሚባሉ የእግር በተፈጥሮ እንትን ተጣሞም ሊሆን ይችላል የሚወለዱ ልጆች ነው ሰርቪስ የሚሰጠው። ግን እኔ ወጣት ነኝ፣ ፕላስቲክ ሰርጀሪ የተሻለ ህክምና የትም አቅም የለኝም፣ ላገኝ አልቻልኩም። ቤተሰቦቼ አቅም የላቸውም። ለዚህ ልታከም ብዬ ስል እዛ ተቀበሉኝ፣ እግዚአብሔር ረዳኝና ስሄድ ዶክተር ተስፋዬ ሙላት እግዚአብሔር ያክብረው ካየኝ በኋላ ስሜቱ በጣም ተጎዳ። የሰው ልጅ በዚህ ልክ እንዴት ይሳሳታል? አንገቴ ተጣሞ ተሰርቷል፣ ከንፈሬ ከአፍንጬ ጋር ተጣብቋል፣ እያንዳንዱ እጄ መዘርጋት አይችልም፣ የተሰራሁትም እንዳለ ጥሩ አልነበረ። ያን ሁሉ ሰርጀሪ አሳልፌ ስለዚህ ድጋሚ ራሴን ማዘጋጀት ነበረብኝ። አስረዳኝ። ትዕግስት ብቻ ካለሽ፣ በፈጣሪ እምነት ካለሽ፣ በእኛ ላይ እምነት ካለሽ ብዙ ነገሮች ይስተካከሉልሻል ከአይኑ ህክምና ውጪ። ስለዚህ ተስፋ ይኖርሻለኝ። እሺ አልኩት። በአስቸኳይ በ15 ቀን ውስጥ አልጋ እንዳገኘ ረዱኝ ማለት ነው ኪዩር ሆስፒታል። እና ከዛ በኋላ የህክምና ህይወቴ እያንዳንዱ ስቴፕ መስተካከል ጀመረ ማለት ነው። ብዙ ዋጋ የከፈሉ
ቤተሰብም ልጄን በመያዝ የመጡ በመጠየቅ ብዙ ነገሮቹን ከቨር የሚያደርግልኝ ሆስፒታሉ ነው። እኔ ምንም አይነት ወጪ ሳላረግ በነፃ ነው የምታከመውና የአይኑን ሕክምና ከዛ በኋላ ተስፋ የሚያሳዩ ነገሮችን ሳይ በቆዳዬ። ስለዚህ የአይኑ ሕክምና ሁሉም ሰው እኮ አንድ አይደለም። የተሻለ ሰው ማግኘት እችላለሁ ወይ ብዬ ስፈልግ እዛ ደግሞ የምትሰራ አንድ መልካም ልብ ያላት ዶክተር አገኘሁኝ። በሰው ማለት ነው። ዶክተር መነን ማለት ይህ እናትነት ተላብሳ የምታወራሽ ሐኪም ናት። ሁሉም ነገር ህይወትሽ ውስጥ ሰዎችን ምክንያት የሚያደርገው እግዚአብሔር ነው የሚያዘጋጀው። ከዛ በመከራ እሷ ሩብሩብ ነው ቀጠሮ እንትን የሚባለው እና ከአራት ዓመት ከምናምን በፊት ነው ሄድኩኝና ቁጭ አልኩኝ። ባየችው ነገር በጣም አዘነች። ተደጋጋሚ ጥቃቶች ከዚህ በፊት የሆነች ሞዴል ባሏ አይንሽ በጣም ስለሚያምር በአይንሽ ነው አይደለም የምትመኪው ብሎ እንዲህ አይኗን ሁለቱንም ጠንቁሎ አጥፍቶት ያን ሰርጀሪ እንዳሳለፈች ሴቶች በጥቃት ምክንያት እንደሚመጡ ግን የኔም መስተካከል የሚችል ነው ተስፋ ያለው ነው በሚል ተስፋ ሰጠችኝ። በምን አይነት መንገድ ነው የሚሰራው ስላት እንግዲህ ሰዎች ከመሞታቸው በፊት ቃል ይገባሉ አለች። በመልካምነት እኔ ስሞት ይዤው ልሙት ብርሃኔን አይሉም። በጣም ደግ ልብ ያላቸው ሰዎች አሉ። ሄደው እዚህ ሚኒሊክ ግቢ ውስጥ ቃል ከገቡ በኋላ ፎርም አለ። በፎርሙ መሰረት አድራሻቸውን ያስቀምጣሉ፣ ለቤተሰብ ያሳውቃሉ። ያ ቤተሰብ ፍቃደኛ ከሆነ በመልካምነት ያ ሰው በህይወት እንዳለፈ 24 ሰዓት ሳይሞላ ደውሎ እንግዲህ ቃል ገብቷል የኛ ቤተሰብ፣ ስለዚህ እሱ በህይወት ስላለፈ መታችሁ ሰዱ ይባላል። ይህ ብሌኑን ማለት ነው። ሙሉ ለሙሉ አይደለም ይህ አይን የሚወጣው፣ ሌንሷ ብቻች ብርሃን አስተላላፊ የምትባለዋ ሌንስ ናት የምትተካው። ና ማየት ትችያለሽ፣ እድል አለሽ ብላ ስትለኝ ከዛ ቀን ጀምሮ ማየት የጀመርኩት ተስፋ ውስጤ ነበረ። መጀመሪያ በዛ መልኩ ተስፋ የሚያስቆርጥ ሐኪም ገጠመኝ። ቤቴ ለአመት ያህል መቀመጥ ቀልድ አይደለም። ኪውር ስመጣ ደግሞ ከዛ በላይ ተስፋ የሚሰጡ ሰዎች ገጠሙኝና ህይወት እንደዚህ ናት። በቃ የሚረዳሽም የማይረዳሽም ሰው አለ። ስለዚህ እንደያመጣጡ የኔ ጥንካሬ አስፈላጊ ነው ብዬ ያመንኩኝ። ከዛ በኋላ ጎን ለጎን የአይኑን ሕክምናም ጀመርኩኝ አብሬ እያስኬድኩት ኪውር ሆስፒታል። እንግዲህ አሁን 16ኛ ቀዶ ጥገና ነው ምገባው። ሰኞ ገባል። ሌላ ተከታታይ ቀዶ ጥገናዎችን እያደረግሽ ነበር እንዴ? በጣም ከስምንት በላይ ከባድ የሚባሉ። ያኔ ደግሞ ትኩስ ቁስል ነበር ያስኩት። ድሬሲንግ ይሰራልኛል፣ አቅም አይኖርሽም፣ እያለቀሽ ነው የምትታጠቢው። ያንን ስቃይ አሳልፍ ያለሁ እዛ። ለዛም ደግሞ ክብር ይገባቸዋል። ግን ደግሞ አለፍ ሲል እኔ የተሻለ ህክምና የማገኝበት እድል ነበረ። ባካችሁ አግዙኝ፣ በቃ እች ልጅ የተሻለ ህክምና ይገባታል ብላችሁ ባካችሁ እርዱኝ ነው ያልኩት። ሌላ አልነበረ። ግን እግዚአብሔር ይሄን አስቦልኝ ስለነበረ ለበጎ ነው የሆነው። ይህ አሁን ላይ በቃ የተሻለ ሁኔታ ላይ የሚሆንኩት ህክምና ይቀጥላል። እስካሁን አላቆመም። እያንዳንዱ ሂደት እየተሰራ ለውጡን እያየሽ፣ ቶሎ ቶሎ አይደለም የሚሰራው። ከስድስት ወር ከአመት በኋላ ሁኔታው እየታየ እድሜሽን ነው የምትሄጂው። የተፈረደበት ሰው ግን አመክሮ አለው። ያችን ጊዜ ጨርሶ ወጥቶ በነፃነት መኖር ይችላል። እኔ ግን ህይወቴን በሙሉ የህክምና ህይወት አለኝ፣ መከታተል አለብኝ። ምናልባት ማስቀድማቸውን ነገሮች አላስቀጥልም እና አሁን ላይ ሳስበው እኔ ባለፍኩበት መንገድ ለምን ያልፋሉ ሴቶች? አሁን በቅርብ ጊዜ የአያንቱም ጉዳይ አለና እኔ እንደዚህ ራሴን ይፋ ካደረግኩ በኋላ የቲክቶክ አካውንት ለምንድን ነው ማልከፍተው? ምክንያቱም ማንም ሰው መጥቶ እኮ ቀልዶችን እያወራ እኮ ቫይራል መሆን ይችላል። የኔ ህይወት ግን አስተማሪ ነው እና በየቤቱ ያውን በስልካቸው ይማሩበት ብዬ ነው ራሴን ለማውጣት ከራሴ ጋር ተነጋግሬ ቲክቶኩን ከፈትኩት እና ብዙም ቪው አታይም። ምክንያቱም ሰዎች ሲሪየስ የሆነ ነገሮችን ይፈራሉ መስማት ማየት ይፈራሉ። ግን እየሞከርኩ ነው። በዛ አጋጣሚ ያው ሶሻል ሚዲያ ላይ ሲመጣ እህቴ አያንቱ ድጋሚ ጥቃት ደርሶባት ከዚህ በፊትም ሳውዝ አፍሪካ ውስጥ ያ ወንድ ልጅ
እንደዛ አይነት ጥቃት ያሲር ጥቃት እንደደረሰበት ሰማሁኝ። ብዙም ሳይቆይ ያያንቱን ጉዳይ ደግሞ መጣ እና ከጓደኞቼ ጋር ሆኜ ባለሁበት ሰዓት ስልክ ተደወለልኝና ከዚህ ቀደም የካቲት ላይ ሆኜ ትኩስ ቁስል ላይ ሆኜ የተሰራ ቪዲዮ ነበረ። እሱም ደግሞ ቋሚ ፕሮግራም ነው። እቺ ልጅ የካቲት ነው ያለችው፣ ፍትህ ያስፈልጋታል፣ ባካችሁ ድምጽ ሁኑኝ፣ የምትረዱኝ ሰዎች አግዙኝ የሚል ጠዋት ላይ ፋና ላይ የሚቀርብ ፕሮግራም ነው። ከሱ ላይ ተቆርጦ ወጥቶ ድጋሚ ነይ ላይ ጥቃት እንደደረሰብኝ አስመስለው ነው የሰሩት ቲክቶክ ላይ። ከዛ በአጋጣሚ የሚያቁኝ ሰዎች እጅ ላይ ደረሰና ተደወለልኝ፣ ሜላቴት ነው ያለሽው፣ እንደዚህ አይነት ቦታ ነው ያለሁት እና ምንድን ነው የምናየው፣ ድጋሚ ደርሶብሻል ጥቃት? አረ እኔ ሰላም ነኝ፣ ስለዚህ ልላክልሽ ቴሌግራም ላይ ግቢ ተባለና ቴሌግራም ላይ ሳየው የመጀመሪያው ስሜት የሚነካ ቪዲዮ ነው ያየሁት። በዚህ ልክ ተጎድቼ ነበረ ብዬ ራሴን በቃ በጣም ተሰማኝ። ስለዚህ ምንድን ነው ከምን አንጻር ነው ይሄ ነገር እንደ አዲስ ሊነሳ የቻለው ብዬ ሳስብ የአያንቱን ጉዳይ እንደሆነ ሁለት ወር እንደሆናት በባለቤቷ ጥቃት እንደደረሰባት ሀረር እንደምትኖር ድጋፍ እንደሚያስፈልጋት እና ከእኔ በጣም ባስ ባለ ሁኔታ ውስጥ ነው ያለችው እና ለዛ ነው የአንቺ ቪዲዮ ድጋሚ ቫይራል የወጣው ምናምን አለና ይሄ የደወለልኝ ሰው አስረዳኝ። ስለዚህ ይቺ ልጅ መፈለግ አለብኝ ብዬ ገብቼ ሳያት ድጋሚ ሾክ አደረኩኝ። ምናልባት እዚህ ላይ ሜሉዬ ቅድም የፋናውን የዜና ፕሮግራም ሳይ አንቺ መልሰሽ ሾክ ሆነሻል። እኔ ግን እሱን ቪዲዮ ሳየው በጣም እንደዛ ትኩስ በሆነ ቁስል ላይ ሆነሽ ስትናገር የነበረው ማንም ሰው በእኔ ላይ የደረሰ እንዳይደርስበት፣ እንደዚህ አይነት ጥቃት ማንም ሴት አይገባውም እያልሽ ነበረ እና በጣም በጣም ነው ያስደነቀኝ። በኋላም አሁን የአያንቱንም ጉዳይ በደንብ እንድታወሪኝ ስለምፈልግ እንደዛ አይነት በጣም አስቸጋሪና ህመም ላይ ባለሽበት ሰዓት ከራስሽ አልፈሽ ለሌሎች ሴቶች ድምፅ መሆን የቻልሽበት ጥንካሬ ሽኬት ነው የመጣው ነው አንዱ ጥያቄ። እዛው ላይ ጨምረሽ ግን የአያንቱንም ኬዛውን ስላነሳሽ ለእሷም ድጋፍ እንዲደረግ ራስሽ ደግሞ እኔ አለሁልሽ ልላ ትፈልጋለሁ፣ አብሬያት መቆሜን ላሳያ ትፈልጋለሁ፣ አድራሻዋን ስጡኝም ብለሽ ቲክቶክ እየሰራሽ ነበረ። በአካልም ሄደሽ አግኝተሻታል አይደለ? እሱን አንድ ላይ አድርገሽ እስኪ ይሄ የአለሁልሽ የእህትነትና አብሮ የመቆምን ፍላጎትሽ ለሴቶች የመናገር ጥቃት ይቁሜ ማለት በዛ አስቸጋሪ ጊዜ ጀምሮ ያለሽን ምንድን ነው እንደዚህ አይነት ጥንካሬ ሊሆንሽ የቻለው ከሚለው ጀምረሽ እስቲ ትንሽ አጫውቺኝ። ያው ጥንካሬው ለምን መጣ? ቀድሜ ሳወራቸው የነበሩት ምክንያቶች እንደ ሀገርኛ ብዙ ነገር ይቀረናል አይደለ? ተጎጂውም አንቺ ነሽ፣ ፍትህ የምትጠይቂው አንቺ ነሽ፣ የምትታከሚው አንቺ ነሽ፣ የምታለቅሽው አንቺ ነሽ እና ሁሉም ሸክም አንቺ ላይ ነው የሚመጣው። ከዛ በችግር ውስጥ ደግሞ ትሰሪያለሽ። በቃ ምንድን ነው ወርቅ በእሳት ተፈትኖ አይደለ የሚያምረው ጌጥ የሆነው እና ችግሮቼ አጠንክረውኛል በቃ እና ቤተሰቦቼ፣ በዙሪያ ያሉ ሰዎች ያንን ሁሉ ቁስል ከቻልኩትኝ ለምንድን ነው ለሚመጣው ነገር መቆምም አልችለው እንዴ? ካልጠነከርሽ እኮ ሲገፈትሩሽ ትወድቂያለሽ። እና ደግሞ ውድቀት አይታሰብም፣ ምክንያቱም የማስባቸው ብዙ ራዕዮች አሉኝ። እያንዳንዱን ቁስል ህመሙን ስላስታወስኩትኝ እንዴት ነው ቁስልሽ እንትን እንዲል ተብሎ ስትታጠቢ ሁሌ በሙቅ ውሃ ከሳሙናው ከእንትን ውጪ የሚደረግልሽ ኬሚካል አለ። አስበሽዋል? በኬሚካል ተቃጥለሽ ቆዳሽ ተልጧል፣ ስጋሽ ላይ ኬሚካል ሲደረግ። እሷም እዚህ ህመም ውስጥ እንደምትሆን አሰብኩትኝ። ያውም ደግሞ እኔ አዲስ አበባ ነው ያለሁት፣ እሷ ሀረር ነው ያለችው። እንዴት ትሆን ይሁን ህመሟ እንዴት ነው? በቃ ስለዚህ እችን ልጅ ማግኘት አለብኝ፣ ማየት አለብኝ። ምናልባት በምክንያት ሊሆን ይችላል እኔ እና እሷን ያገናኘኝ። እኔ በጣም በልጅነት እድሜ ነው ስለ ካሚላት ጥቃት እሷ ሰባተኛ መርካቶ አካባቢ ነው የምትኖረው፣ እኔ ጣሊያን ሰፈር ነኝ እና ያውም በቤተሰቦቼ ትልልቅ በሆኑ ሰዎች ነው ሲወራ የሰማሁት። ጋዜጣ ላይ ነበር። እፈራለሁ፣ ይሄ ህይወት ግን እንደሚገጥመኝ አላቅም ነበር። ግን ያለፉት ሰዎች ደግሞ እንደ ቀላል ሲያወሩት እኮ አሀ ተስፋ አለኝ፣ እቺ ሴት እኮ መኖር እኮ ችላለች እኮ፣ ድጋሚ ወለደች፣ ህይወቷን አስቀጠለች አይደል እንዴ? ስለዚህ የማይቻል ነገር የለም።
ዝም ብዬ ተቀምጬ ቢሆን ኖሮ አያንቱን ለማግኘት ባልሞክር ኖሮ እኔ ላይ ብቻ ነው የተፈጠረው ከሴቶች ሁሉ ተለይቼ እኔ ላይ ሆነ ብላ ደምድማ ነበረ። ምክንያቱም አመለካከቱ ካረር ገባ ብሎ እንትን ገጠር ውስጥ ነው እቺ ልጅ ወረዳ ውስጥ ነው የሆነው። ጓደኞቿ ሰው አትሆንም እኔ እንጃ በህይወት እስትንፋሷ መቆየት አይችልም ብለው ሲናገሯት በጣም ተስፋ ባጣችበት ሰዓት እሷን ባካችሁ እንዳገኛት እርዱኝ ብዬ ሶሻል ሚዲያ አንዳንዴ ለመልካም ነገር የሚጠቅማል እኔን አሁን ተደርጎባታል እንደተባለ ሁሉ እሷን እንዳገኛት እርዱኝ ባልኩት መሰረት ያጎቷን ስልክ አስቀመጡልኝ ማለት ነውና መጀመሪያ ስደውል ፈራ ተባያልኩ ነው። ማንንም ሰው አንደኛ ሰውየው አለመያዙ ፍርሃት ይፈጥርባቸዋል። ማነሽ ምንድነሽ ይባላል። ራሴን ማስረዳቱ ራሱ ቆም ብዬ አሰብኩ ብዙ ደቂቃ። የታመሙ ሰዎች ናቸው በሷ ህመም ውስጥ ነው ያሉትና እንዴት ነው ትሪት አድርጌ እሷን ማውራት ፈልጋለሁ ማጠንከር እችላለሁ ብዬ ማለት የምችለው ስለዚህ ማሰብ አለብኝ ብዬ ትንሽ ሰዓት ወሰድኩና ደወልኩለት። ሜላት ነኝ እኔ በዚህ በዚህ አመተ ምህረት እኔም ጥቃት ደርሶብኝ ስለው አይተንሻል አንቺንም ፈልግሽ ነበረ እንኳን ወደኛ መጣሽ ብሎ አመስግኖኝ ጥሩ ያለችበትንም ሁኔታ አወራኝ። ከዛ እኔ እዛ ቦታ ስላልሆንኩ ሌላኛው አጎቷ ሁሌ ትሪት የሚያደርጋት አጎታ አለና እሱ አጠገቧ ስለሆነ ቪዲዮ ኮል ማውራት ብትችሉ አንቺን ማግኘት ትፈልጋለች። ምናልባት አማርኛ ነው ሊቸግራት የሚችለው ግን በቋንቋም ቢሆን ሴንስ ማድረግ ትችላለች። እሷ ሁሉንም ነገር ስሜቶቿን ማሳየት ትፈልጋለች። ስለዚህ ትረጃታለሽ ባክሽ ደውይላት ብሎ የዛኛው ያጎቷን ስልክ ሰጠኝ። ስደውል እሱም በደስታ ግቢ ኢሞ ላይ ባክሽ ቪዲዮ ልደውልልሽና አገኛታለኝ እና ስታይ ታምኛለሽ አይኗ በጣም ደክሟል። ምክንያቱም ሲደፋባት አይንሽን ማጥፋት ፈልጋለሁ ብሎ አሲዱን ነክሮ አይኗ ውስጥ ከቶታል እና ቪዥኗ በጣም ቀንሷል። በስልክ እኔን እያየች ለማውራት ተቸግራለች እና አይኗን እንደዚህ ከፍታው ታምር ያለሽ አሁንም ደህና ነሽ አንቺ እውነት ግን አሲድ ተደፍቶብሻል ብላ ትጠይቀኝ ነበረ። አስረዳኋት አዎ የስድስት አመት ድካም ነው እዚህ ጋር ያቆመኝ ትችያለሽ የሚከብድሽ ነገር የለም ማለት በቃ ኑሪ አንቺ ኑሪ እኔ ላንቺ ጥንካሬ እንደሆንልሽ ፍቀጂ አውሪኝ ስሜትሽን አካፊኝ ቢያንስ በቃ በህይወት ማገኘው ይሄንን ነው ያልኳትና አወራን። ደጋግሜ ማግኘት ቻልኩ በስልክም አንዳንድ ነው ያለፍኩባቸው ከባድ ነገሮች ለምሳሌ ህክምና ይሄ ቢደረግ እሷ ሙሉ በሙሉ የተሻለ ህክምና ውጪ ማግኘት አለባት ይሄ ምንም ጥያቄ የለውም እና እንደዛ አድርጉ የህጉ ጉዳይ ላይ እንዲህ ብታደርጉ እኔ በሰዓቱ በዚህ መንገድ ተጎድቻለሁ ያልኩኝ ብዙ እንትኖችን ማካፈል ቻልኩኝ። በዚህም በጣም ደስተኛ ነኝ እንደሷ አይነት ሌላ ጠንካራ ሴት አግኝተናል። ምክንያቱም እኛ ያለፍንበትን ሲስተም ማጥበብ ነው የምንፈልገው። ተለምኖ ህግ ይፈረድልሻል ተለምኖ ትታከሚያለሽ ከዛ ተሸማቀሽ ስነ ልቦናሽ ተጎርቶ ትኖሪያለሽ። ይሄንን ማቅለል እንፈልጋለን። እኔ እና እሷም ስናወራ ከዚህ ቀደምም እኔ ጥቃት ሲደርስብኝ ከኔ 6 ወር በፊት አጸደ የምትባል አሜሪካ ሀገር ያለች አይኗ አሁን በርቶላታል። በዚህም በጣም ደስ ብሎኛል። ካምፕ ላይ አንድ ላይ ነበርን እኔ እና እሷ። እኔ ምድል ማገኝ ስለመሰለኝ ህክምና አሳልፌ ነበር የተወሰነ ጊዜ ከቤተሰብ ወጥቼ ማለት ነው። እና ያቺ ልጅ ጥንካሬዋ ይገርመኛል። ከኔ በላይ ትዳብሰኝ ነበር ሙሉ አይኗ ማየት ስለማይችል ትዳብሰኝና በዚህ ፓርቲ ያለው ስለዳነ ቆንጆ ትመስኛለሽ ብላ እየሳለች ትነግረኝ ነበር። እዛ ልቧ ወርቅ ነው በቃ ማለት መቃላት ያጥረኛል። ያላት ጥንካሬ ለካ ችግሩ ነው ያጠነከራት ስኖረው ነው ያወቅኩት። እና እንደዚህ አይነት ሴቶች ብንሰባሰብ ህክምና ቦታ ስንሄድ ሰርቪስ ማግኘት ብንችል ከሰው ጋር እኩል ስነ ልቦናችን ተጎድቶ እንዴት እንችለዋለን? ህመሙ ከባድ ነው። የህክምና ጉዳይ ማግኘት ቢችሉ ቢስተካከልላቸው፣ እርዳታ ማግኘት ሲፈልጉ ከመንግስትም ከግለሰብም ማለት በሙያውም ሰውም እንዲያገለግለን እንደ ተቋም መሆን ብንችል ብዬ አስብ ነበረ። ከዛ ከተረጋጋች
ካወራን በኋላ ቤቷ ሄጂ በተደጋጋሚ አያንቱን ካወራሁት በኋላ እንችላለን በእኛ ጉዳቱ ይብቃ ማለት እንችላለን እኮ ለምትመጣዋ ሴት ቢያንስ ሲስተም ዘርግተሽ ተጠብቂያታለሽ ስለዚህ የህጉን ጉዳይ አጽንተው እንዲይዙላት የተሻለ ፍርድ እንዲፈረድ ፓርላማ ላይ ገብተው ድምጽ መሆን እንድንችል አሁን እንደዚህ ማለት ቴሌ ላይ ደግሞ ለክ ስለ ኤችአይቪ ስለሌላው ስለምኑ ሲወራ ሰው በተደጋጋሚ መልእክት ሲደርስ ማስተዋቂያ ሲሰራ አይደለም በተደጋጋሚ ውስጥ የቀረው ያሲር ጥቃት ምናል አስከፊ እንደሆነ ፕሮሞት ብናደርግ ሁሉም በሙያው ቢያግዘን እኮ እኛ ለውጥ ማምጣት እንችላለን ደሞ ሰርቫይቭ ማድረግ ይችላል እኛ አቅም አለን ብለን ማለት እንችላለን ብዬ ሐሳብ አቀረብኩላት እሷም ደስተኛ ናት ከህክምናዋ ሂደት ውጪ ነገ በሁለት እግሯ ቆማ ደስተኛ ሆና እሷም የተሻለ ሁኔታ ላይ ሆና የሌሎች ሴቶች ጥቃት ባካቹ በእኛ ይብቃ ለማለት እናስባለን ይሄ አሁን የጀመርኩት መንገድ ነው በራሴ የቲክቶክ አካውንት ለማስተዋወቅ እየሞከርኩ ነው አሁን ላይ ስለሷ ህመም ስላለው ነገር ነው ስላሳለፍኩበት ነው የጀመርኩት ግን በቋሚነት እንድሰራ ብዙ ድጋፎች ያስፈልጉኛል ብዙ ነገሮች አሁን ሴቶችና ህፃናት ለዚህ አንዱ መነሻ ነው ልክ እናንተ አሁን ሴታዊት ስለ ሴቶች የቆመ አንድ ድርጅት ነው ራሱን የቻለ ተቋም ነው እናንተ ለሌሎች ሴቶች ታሪክሽ ያስተምራል ብላችሁ አስባችሁ እንዳቀረባችሁኝ ሁሉ የምትሰሪው ነገር ትክክል ነው ከኛ ምን ይጠበቃል ቢሉ እናንተም በሙያ ብታግዙን ከፍታቱ ይሄ ነው ህጉ ጋር ኮ እንደዚህ ነው ከፍታውን አናቀውምኛ ታች ነው አይደለ ምክንያቱም እያንዳንዱ ነገርሽ አንቺ አንድ ወንድ ልጅ አጥቅቶሽ ሲሄድ ኢኮኖሚካሊ አካላዊ ስነ ልቦናዊ ሁሉ ነገርሽን አድቅቆት ነው የሚሄደው እኔ ከዚህ በፊት ስራ ሰርቻ አላቅም የመስተንግዶ ህይወት ነው ደግሜ እዛ ህይወት ውስጥ ለመመለስ ደግሞ መልክ ይታያል ምክንያቱም አንድ ሰው ጠባሳ ያለባትን ሴት በጣም በዚህ ሁኔታ ያለችን ሴት ይያየ መብላት መጠጣት ላይፈልግ ይችላል ማህበረሰቡም ደግሞ ጥያቄው ብዙ ስለሆነ ማለት ተሻማቀቀልሽ ስለዚህ የደረሰብሽ ነገር ምንድነው ስልጣኔ ያስፈልግሻል እኛ በምን እናግዝሽ ስነ ልቦናሽ ጥሩ ነው ሰርተሽ ልጅ ትቶብሽ ሄዷል ልጅሽን ማሳደግ የለብሽም ከቤተሰብ ይሄ ጥገኝነት መውጣት የለብሽም የሚልሽ የሚጠይቅሽ አንድ ተቋም የለም ግን ስለ ሴቶች እንስራ ሴቶች ድጋፍ ያስፈልጋቸዋል ብለው በጣም ብዙ ተቋማት አቃሉ ሁሉ ጊዜ ስለ ችግሬ ለማውራት የሆነ ሶሉሽን ፈልጌ ሳንኳኳ ስብሰባ ላይ ነን እንባላለን በማን ጉዳይ ላይ ነው የምንሰበሰበው ስለኔ ጥቃት ከሆነ ስለኔ ህመም ከሆነ ስለሚመጡት ሴቶች ከሆነ ምናስበው እኛ ዘውን በር ላይ ተቀምጠን ምንድነው ምናደርገው ወይስ እኔ ለዛ ቦታ አልመጥንም ብሎ ያ ሰው ማሰብ መቻል አለበት ስለዚህ ህመሙን የሚታመምን ሰው በስልጠና አብቀተሹ የሚያስፈልገው ነገር አድርገሹ ፊት ለፊት ብታመጩ ለውጥ ይመጣል ጠይቂያለሁ ወደፊትም እንመጠይቀው ጥያቄ ነው እና አንዳንድ ሰው ስለተማረ ብቻ ነው የሚቀመጠው ከዛ በኋላ ደሞዝ ይከፈለዋል የተሻለ ቤት ላይ ይኖራል መኪና ሲያስፈልገው ምቾት ላይ ሆናል ከዛ ያለበትን ሐላፊነት ይረሳል እና ሴቶች በየቢሮ ያለቅሳሉ እያየሁም ነው ስለሚያመኝ ብዙ ጊዜ ራሴን ችግር ይዤ መሄድ አልፈልግም ራሴ ፈተዋለሁ ራሴ በቃ በራሴ መንገድ መቆም እችላለሁ ብዬ እመለሳለሁ ግን መንግስትም ተቋማትም እንዲጠይቁ መፈልገው እኛ ምን ሰራው ነገር እነት ጥቃት ለደረሰባቸው ሴቶች እነት መልስ የሚሆን ነው ሶሉሽን አለን ብሎ መጠየቅ ይችላል ራሱ በጣም ከባድ ነውና ራሳችንን እንይ ወደፊትም እንመጣለንኛ ስንመጣ ግን ቢሮአችሁን ክፍት አድርጋችሁ ጠብቁ መልክቴ ይሄ ነው ምክንያቱም ከኛ በላይ በጣም ድጋፍ የሚያስፈልጋቸው ሴቶች አሉ አሲድ ስለተደፋባት አይደለም ሁሉ ጊዜ የመታት እየደበደባት ከሌላ ወንድ ጋር ነው የምትዳሩ እያለ እየበደላት ማህፀኗን ያለምን ማደንዘዣ እየሰፋው ቤት ውስጥ እየቀጠቀጠ ያለ ምግብ ያለ ምን አስቀምጧት የኔ ፍርድ ፍትፈልጋለሁ ብዬ ቤትኩ ሰዓት ያየሁት ሁኔታ ነው
እንደዛ አይነት ሴት ቤቷን ዘግታ ቆልፋ ፈታታ የተቀመጠች ብዙ ሴት አለች። አንዷን ሴት ደግሞ እዛው የልደታ ፍርድ ቤት ላይ ነው የኔ ኬዝ የሚታየው። ሁሉ ነገሯን ቆራርጦት ገንዘቧን አካውንቷን ከወሰደ በኋላ ቢያንስ አስክሬኗን ባካችሁ እንድንቀብረው ሙሉ ነገሯን ይስጠን ተብሎ ሲለመን ነበር። ልክ ፍትህ ቦታ ሲደርስ ምን እንደሚፈጠር ታውቃላችሁ? ተለምነው ነው የሚናገሩት። እኛ ጥቃት የደረሰብን ሰዎች ከለላ የለንም። እኔን በሚሰድበኝ ሰዓት ይሄ ጥቃት ያደረሰብኝ ሰው ይስቁ ነበረ ፖሊሶቹ። ዛሬም ቆንጆ ናት፣ እንደዚህም ሆና እኮ ታምራለች የኔ ሚስት እያለ ሲሳለቅብኝ፣ በካቴና ታስሮ እሱ በሚያወራው ነገር ፈን እያደረጉ የሚሄዱ የህግ አካላት ነው ያሉት። የቱ ጋኑ ትክክል ያሉል ነው? ነገም ይሄ ጥቃት ይቀጥላል። ምክንያቱም ይሄ የልብ የሚያደርስ ነገር እያየን አይደለም። እኛ ፍትህ ላይ እንስራ ምናምን እንዳንል፣ እኔ ልጅ አስታቅፎኝ ስለሄደ ልጄን ማሳደግ ስላለብኝ መስራት አለብኝ። ትልቁ ስራዬ ደግሞ ህክምናዬ ነው። ህይወቴ እንደምፈልገው መቀጠል አልቻልኩም። ስለዚህ ይሄ ማህበር፣ ይሄ ተቋም ሰርቫይቭ አድርጌያለሁ፣ ግን ሌሎች ሴቶች እንደዛ አይነት መከራ ውስጥ መግባት የለባቸውም ብዬ የማስበውን ነገር ተግባር ላይ እንዳውለው የሚያግዘኝ አካል ያስፈልገኛል። ምናልባት ያልሻቸው ነገሮች ላይ በጣም በጣም ፓወርፉል ነገሮች ነው እያነሳሽ የነበረው። እኔ በጣም ላመሰግንሽ ነው የምፈልገው። ማለት ጥቃት የደረሰባቸው ሰዎች በጣም እንደዚ አይነት አክቲቭ የሆነ ጉዳት ላይ ሆነሽ አንቺ ብቻ ነሽ የደረሰብሽ የሚመስልሽ፣ አንቺ ብቻ እዚህ ምድር ላይ እንደዚ አይነት ጉዳት ውስጥ ያለፍሽ ይመስልሻል። እና ወጥተሽ ድምፅሽን አሰምተሽ ሄደሽ አለሁልሽ አይዞሽ ብቻሽን አይደለሽም ብለሽ ያልፋል ብለሽ አንቺም ራስሽንም እንደማሳያ አድርገሽ አያንቱን መፈለግ መቻልሽ፣ ቋንቋ ለመቻሏ ሳያግድሽ አፈላልገሽ ማግኘትሽ በጣም እኔ ላደንቅሽ ነው የምፈልገው። በዚህ አጋጣሚ ግን ካነሳሻቸው ነገሮች ላይ መሀል አንዳንዱን ትንሽ እናወራበት ብዬ ስላሰብኩ፣ ለምሳሌ የሕክምናም የሕግም ድጋፍ ለማግኘት በምትሄጂበት የነበረው የመንግስትም ተቋማት ላይ ህመምሽን የሚያባብስ ነገር እንደነበረ እና ተጎጂን ማዕከል ያላደረገ አፕሮች እንደነበራቸው እየተናገርሽ ነበር፣ ከዚህ በፊትም እያልሽ ነበረ። ለምሳሌ አንደኛው ቻሌንጅ የነበረው ጉዳይሽን፣ ህመምሽን በተደጋጋሚ ማስረዳት የመገደድ ሁኔታ፣ ጠበቃ የመቀያየር ሁኔታ ሊሆን ይችላል። በመስሪያ ቤቶች ደግሞ ሲሆን አንዱን ሰው አስረድተሽ እንደገና አንዱን ሰው ወደ ማስረዳት ሂደቱ እሱ ሂደት አንቺ እንደ ተጎጂ የሚያደርስብሽ ጫና ህመምሽን እንደገና የማስታወስና መልሰሽ ያንን ስሜት እንድትለማመጪው ጫና ስለሚያሳድር እዚህ ላይ ተቋማት፣ ሁሉም ሰው ከጥቃት ከደረሰባቸው ሰዎች ጋር የሚሰሩ አካላት ተጎጂን ማዕከል ያደረገ እና ስሱነት ያለው አገልግሎት መስጠት እንዲችሉ ቅድሚያ መሰጠት ደግሞ ያለባቸው ጉዳዮችም ስለሆኑ ቅድሚያ መስጠት እንዲችሉ። በሌላም ጊዜ ስናወራ ከአንቺም ጋር ያልሽው አንዱ ለምሳሌ የአይን ብሌንን በተመለከተ ወረፋ መጠበቅ ነበረብሽ። አሁንም የአያንቱንም ኬዝ ስንሰማ ወረፋ አለ ጠብቂ የመባል ነገር ነበር አይደለ? ስለዚህ አሁን እንደዚህ በጣም አስቸጋሪ የሆኑ ጾታዊ ጥቃት ሲደርስባቸው፣ የአሲድ ጥቃት ሲደርስባቸው ምንድን ነው ህጉ፣ ስርዓቱ ለተጎጂ የሚሰጠው ድጋፍ የሚለው በጣም መወራት ያለበት ነገር አይደለም? ሁልጊዜ የምንለው ነገር ነው። በተለይ ደግሞ ይሄኛው ጥቃት የአሲድ ጥቃት ያው ከቱም ህይወትሽ ቶታሊ ወደ ሌላ መንገድ የሚቀየርበት ማለት ነው እና ይህንን ኮንሲደር ያደረገ ሁሉም ተቋም ኮንሲደር ሊያደርገው ይገባል ብዬ አስባለሁ። በእንደዚህ አይነት ጉዳይ ላይ በእርግጥ ከማህበረሰብም ጀምሮ ብዙ አይነት ችግሮች አሉ። ስፔሻሊ ደግሞ ከጾታ ጥቃት ጋር በተያያዘ ተደፋሪዋ አንገቷን ደፍታ የምትሄድበት፣ ደፋሪው ቀጥ ብሎ የሚሄድበት፣ ጎጂው ቀጥ ብሎ የሚሄድበት ወይም ደግሞ ተጠያቂነቱ ያን ያህል ያልሆነ ነው ያለው። ይሄ ያው ቅድምም እንዳልሽው አንቺ ከማህበረሰብ ጋር በተያያዘ ትንሽ ይቀረናል፣ መንቃት ይቀረናል። ይህንን ከጾታ ጥቃት ጋር በተያያዘ በጣም ብዙ የሚቀረን ነገሮች አሉና ከተቋማትን እንዳደራም ማለት እፈልጋለሁ። በተለይ ከአሲድ ጥቃት ጋር በተያያዘ እንደሌላው ጥቃት ያው እንደሌላው ጥቃት ልበል እንጂ ትንሽና ትልቅ የለውም። በእርግጥ ግን ይሄ ደግሞ በጣም ትልቅም ነውና ቅድሚያ የመስጠት ከሌሎቹ ተነጥሎ እንደውም በስፔሻል ኬስ ተብሎ መታየት ያለበት ነገር ነው ብዬ ነው የማስበው እኔ እንጂ ምክንያቱም ይሄ የምታደርጉት ራሱ የሚደረገው ናች። ቅድም እንዳልሽው እንግዲህ ቀዶ ጥገና እጅግ በጣም ትልቅ ጥንካሬን የሚጠይቅ
ነገር ነው። እየተሰማሽ ቁስሉ እየተሰማሽ እየተንገበገብሽ እንደዚህ ሁሉ ነገር እያሳለፍሽ ነው ያለሽውና ይሄንን ካሳለፋችሁ በኋላ ደግሞ እንደገና ቅድሚያ ለመስጠት የሚለው ነገር ከባድ ነው። ለሞራልም የሚያስገድድ ነገር ነው ብዬ ማላስብ። አሁን ደግሞ ትንሽ ረፍት ወስደን እንመለሳለን። በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ሕፃናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ሰለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃ ለመውሰድ አሁንም አረፈደም። በሴታዊት ንቅናቄ የቀረበ ከረፍ ተመልሰናል። ከሜላት ጋር ያለን ቆይታ ይቀጥላል። እሺ እንግዲህ ሚሉ በቲክቶክ ገጽሽ ላይ ለሴቶች መብት ከምትቆሚውና ከምትወተውች ውጪ ሌላ ታለንት እንዳለሽ ሰምተናልና ጥሩ ድምጽ እንዳለሽ ሰምተናል። እስቲ አንድ ቆንጆ ሙዚቃ። አንዳንድ ጊዜ ሰዎች በህይወታቸው ውስጥ እግዚአብሔር የሆነ ነገር ይሰጣቸዋልና በሰዓቱ ችግሮቼን ከማሰብ ሰዎች እየመጡ የብርታት ቃላቶችን ከሚሰጡኝ በላይ የምሰማው ዘፈን ያስደስተኝ ነበር እና በዛ ሰዓት ዝም ብዬ ሳንጎራጉር ውይ ደስ የሚል ድምጽ አለሽ ሜላት ስሪበት የሚሉኝ ሰዎችም አይጠፉ። ሌላው ደግሞ ቤት ውስጥ በማሳለፈው ሰዓት ላይ ኪችን ላይ ሆኜ በምሰራው ምናምን ሰዎች ጥሩ እንትን ሲሰጡኝ ያው ሞራል ሆነኝና አሰልቺም እንዳይሆን ቲክቶክ ላይ ስትመጪ የማወራው ነገር ሁሌም ሲሪየስ ሆኖ ሰዎች እንዳይጠሉትም እያገዙኝም ሰዎች ደግሞ መውጣት የምችልበት መንገድ ካለ ብዬ ነው የጀመርኩትኝ። እና ደግሞ እናንተ ሰምታችሁትም ትፈርዳላችሁ። ይህች አጋጣሚ በአንድ አገናኝታ የፍቅርን ሸማ ደርባ ጎናጽፋ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን። መሪር ነው ሐዘኑ ወጣቱ ዘንጋታዬ ደና ሰንብታ በባዬ ፊቴም ታጠበለ በእንባዬ ሲፈራረቁብኝ ሐዘን ከደስታ ያ ያለፍነው ጊዜ በሳቅ በጫወታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ ወጣቱ ዘንጋታዬ ደና ሰንብታ በባዬ ፊቴም ታጠበለ በእንባዬ እንደ ልጅ ባባሁኝ አልቅሻ አልቅሻለኝ ካንተ መለየቱ ሞት መስሎ የታየኝ ቃልክ ቃሌ ይሁን እንዳንረሳሳ አፈር እስኪጫነን ሆነን የቁም ሬሳ። ይህን ይመስላል። በጣም ደስ ይላል። በጣም እናመሰግናለን። አመሰግናለሁ የምድሩን ስለሰጣችሁ። እሺ እንግዲህ ይህን የመሰለ ቆንጆ ድምፅ ሜላት በግሏ የቲክቶክ አካውንት አላት፣ ሜላት ተሰማ ይሰኛል። እሱን ፎሎ አድርጓት። እንዲሁም ደግሞ አብራችሁ መስራት የምትፈልጉም በቲክቶክ አካውንቷ ልታገኟት ትችላላችሁ። እስኪ አንድ ቪዲዮ ተከታትለን እንመለስ። ሰላም፣ እንደምን አመሻችሁ ውድ የቲክቶክ ቤተሰቦች። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
በተለይ ትላንትና ከነበረው አስተያየትና በውስጥ መስመር ይደወላችሁ ሐሳብ እየሰጣችሁ ነበር በርቺ ሐሳብ ሰጥተሽ ደግሞ ብዙ ሴቶችን ታጠነክራለሽ ጀግና ነሽ ከዚህ በበለጠ ደግሞ ብዙ ካንቺን ተጠብቃለን ብላችሁ ስለአበረታችሁኝ እግዚአብሔር ያክብርልኝ በመቀጠል ምን ለማለት ነው ዛሬ የመጣሁት ስለ እህቴ አያንቱ ብርታት ጥንካሬ እንደሆናት እሷን ለማውራት እንድችል ምንም አይነት እሷን ለማግኘት ኮንታክቱ የለኝም ለምሳሌ እኔ ሆስፒታል በተኛው ሰዓት ላይ ሰዎች የደወሉ በአካል የመጡ በማበረታታቸው ዛሬ ላለሁበት ደረጃ ቆሜያለሁ ምክንያቱም ከእግዚአብሔር በታች የሰው ንግግር የሰው ቃላት ያበረታልና እኔ የተጠቀምኩበትን መንገድ ሰዎች እንዲያበረቷት እሷንም እኔ ብርታት እንድሆናት ስለምፈልግ ዋካቹ የስልክ ቁጥሯን የቤተሰቦቿን በተለይ አጎቷን የናትም አባቱም ካላት የነሱንም ሊሆን ይችላል አግኝቼ እንዳናግራት በአካል ሄጄ እስከማገኛት ድረስ በስልክ ከሷ ጋር አይዞሽ አለሁልሽ እንድላት እንድትረዱኝ ስል እጠይቃለሁኝ በውስጥ መስመር መረጃው ካላችሁ ባካችሁ እንድታስቀምጡልኝ ለማለት ፈልጋለሁ በመቀጠል ደግሞ ይበልጥ ብርታት ሆናችሁኛል ብዙ ነገሮችን ሰራለሁ አዳዲስ ነገሮች ይዤ መጣለሁ እና ላላዩ ሰዎች ሼር ኮፒ ሊንክ ያደረጋችሁ ብዙ ቫይራል ወጥቶ ላይቭ ገብቼ ደግሞ ሴቶቻችን እባካችሁ ጠንክሩ ለማለት ብዙ የተደበቁ ሴቶች እንዳሉ አረጋግጫለሁ ምክንያቱም ይሄን ሐሳብ ከሰጠው በኋላ ያሉበትን ሁኔታ በኢንቦክስ ያወሩኝ ነው ስልክ እየደወሉልኝ ነውና እኔ ካለኝ ልምድ ብዙ ነገሮች አጋርቻቸዋለሁ ይያስባለሁ ከዚህ በኋላ እህቶች ያለሁላችሁ ለማለት ነው አመሰግናለሁ ተመልሰናል ውይይታችንን እንቀጥላለን ሜሉ ከባለፈው ስናወራ የካቲት ያለሽ ህክምናው ላይ ያለሽ ገና የመጀመሪያዎቹ ጊዜያት አካባቢ ምን እናምጣልሽ ብለው ሲጠይቁሽ ሙዚቃ አምጡልኝ ብለሽ ነበር እና አሁንም ድምጽሽን ስንሰማ በጣም ዋው ብለናል ግን ከማገገም ሂደትሽ ጋር ሙዚቃ ተስስራለው እሱም የማገገም ሂደትሽ አካል ነው አዎ በደንብ ምናልባት መንፈሳዊ ሆኑ ነገሮችንም ሰማለው ነገር ግን ውስጤ የሚፈልገው ነገር ስለነበረ ሁሉንም ዘፈን ስሰማ ራሴን አይበታለሁ ጥንካሬሽንም ብርታትሽንም ታይበታለሽ ሰዎች የደስታቸው ምንጭ ሙዚቃንም ያደርጉታል እና በዛ ሰዓት ላይ ሴታዊት የሚባል እንት ላይ የሚመጡ ልጆች ነበሩና ምንድነው የሚያስደስተሽ ምን መብላት ትፈልጊያለሽ ሲሉኝ የምበላው ነገሮችን አላጣሁኝም ግን የምሰማውን ሙዚቃ አምጡልኝ ብያቸው አዳዲስ ነገሮች እየፈለጉ ሰዎች ሲያመጡልኝ ደስ ይለኝ ነበርና ምናልባት ለኛ ዋጋ ላይ ኖሮ የሚችለው ነገር አንድ ሰው በስነ ልቦና ራሱን ከተጎዳ ውስጡ የሚፈልገውን ነገር እንደ ጓደኛ እንደ ቤተሰብ ማረግ ብንችል ለኛ ቀላል እኮ ሊሆን ይችላልና እዛ ያሉ ነርሶች አዲስ ዘፈን ቆጣ ሲሉኝ እኔ ደስ ይለኝ ነበር በሰዓቱ እና ሰዎች በዚህ መንገድ ቢያግዙን ሌሎች ሴቶችንም እንደዚህ ውስጣቸው የሚፈልገው ነገር ቀርበን ማውራት ብንችልና ለነሱ ትልቅ ዋጋ ያለው ነገር ስለሆነ ባናልፈው ዋጋ ብንሰጠው ቢሄ መልክቴ ማስተላለፍ ፈልጋለሁ አዎ ሜሉ እንዳልሽው አንዳንድ ጊዜ ሰዎች ጉዳት ሲደርስባቸው ጥቃት ሲደርስባቸው የሚፈልጉት የህግ ድጋፍ ብቻ ምግብ ብቻ ይመስለናል አይደለ ግን በትክክል ያቺ ሴት ምንድነው የምትፈልገው በዛ ሰዓት የሚለው ሁሉም ሰው ለመዳን ለማገገም ያስፈልገው ነገር እንደየዝንባሌው ልዩ ልዩ ስለሆነ በዚህ አጋጣሚ እንዲያውም ከጥቃት የደረሰባቸው ሴቶች ጋር የሚሰሩ ድጋፍ ለማድረግ የሚጥሩ አካላትን በሙሉ በትክክል ያቺ ሴት ምን ያስፈልጋታል የሚለው ነገር ላይ ብናተኩርና ያንን ማድረግ ምንችል ትንሽ የመዳን የማገገም ሂደቷንም ያፋጥናል ብዬ አስባለሁ ግን ሌላ አንድ ጥያቄ አለኝ እሺ ስምንድነው መጀመሪያም እስካሁን ያደረግናቸው ውይይቶች ላይ ያነሳሽ ነበር ያነሳን ነበር ጥቃቱን ያደረሰብሽ ሰው በዋናነት ባልሽ ቢሆንም ግን ይባልሽ የቀድሞ ባልሽ ቢሆንም ቀጥሮት ደግሞ በአክቹአሊ ድርጊቱን የፈጸመው ሰው እስካሁንም በህግ ቁጥጥር ስር አልዋለም እንደገና የቀድሞ ባልሽም ቢሆን በ ቅጣት ስርም
በእስርም ያለ ቢሆን ግን አንቺ ፍትህ አግኝቻለሁ ብለሽ ታስቢያለሽ? ከደረሰብሽ ጉዳት አንጻር ፍትህ ተሰጥቶኛል ብለሽ ታስቢያለሽ? ፍትህ ይሄ ሰው እድሜ ልክም ቢታሰር እኔ ህይወት ውስጥ ለውጥ አያመጣም። ምናልባት ማተር የሚያደርገው ምንድን ነው? የተሰጠው ፍርድ ሌሎችን ያስተምራል ወይ የሚለው ነገር ነው። የሌሎች ሀገራትን ተሞክሮ ብናይ መስረቅ በጣም ነውር የሆነበት ሀገር ነው። ብዙዎች ጋር ስናየው እኔ ለማጣራትም እንደሞከርኩት በድሮ ጊዜ ደግሞ ሳይ ኃይለስላሴን ታሪክ ይሁን የሰረቀ እጁን ይቆረጥ ነው እና እጁን በጣም ስለሚፈልገው ያንን ወንጀል አይሰራው። ምናልባት የኔ ህመም በጣም ከባድ ስለሆነ እኔ እንደ ሰውኛ ይሄ ይደረግ እሱ ላይም አሲዱ ይደፋበት ብዬ ብል ከህመሜ አንጻር ሊሆን ይችላል፣ ግን አይደለም። ያስተምራል ወይ ነው። ሌላ ወንድ ዛሬ ይነሳና ወይ ደግሞ ያ ያንቱን ቤተሰብ እንውሰድ ስላልተያዘ ህመሟን ስላዩት ህግም ደግሞ ተከታትሎ ስላልያዘው እያዩት ያሉት ልጆቿ ወንድ ልጆች እንደ መውለዷ መጠን እናቷ ላይ ሲደፋበት እያየ ነበረ። እሷ አታስታውስም ሲደፋባት፣ እንዴት መብራት አጥፍቶ ስልኩን አብርቶ ፊቷ ላይ ማስታጠቢያ ላይ ገልብጦ ሲደፋባት፣ ልጁ በልጅነት አእምሮ የአራት አመት ልጅ እያየ ለፖሊስ ቃሉን የሰጠው እሱ ነው። ይሄ ልጅ ምንድን ነው ይዞ የሚያድገው? ከዛ ነገ ትዳር ይመሰርታል አይደለ? ይሄ ልጅ በቀለኛ ነው የምናደርገው። ሴት ልጅ ተረግጣ መኖር አለባት፣ ትበልጠኛለች፣ እኔ አግሬሲቭ መሆን አለብኝ ብሎ እንዲያምን ነው እያደረግነው ያለ ነው። እና በዙሪያችን ስለተሰጠው ቅጣት የሚታመሙ ብዙ ቤተሰቦች አሉ። ነገ ደግሞ ስሜታዊ ሆኖ ተነስቶ አማራኛለች ብሎ ደግሞ አሲድ ሊደፋ የሚዘጋጅ ሰው አለ። ስለዚህ ዛሬ ለሜላት የተሰጠው ፍርድ ነገ ለሚመጣው ሰው አስተማሪ ነው ወይ ብሎ ህግ ደግሞ ቢሰራበት እዚህ ነገር ላይ ሀሳብ የምሰጠው ይህንን ነው። በቂ ነው ብዬ አላስብም። እድሜ ልኩን ቢታሰር እድሜ ልኬን እኔ መታከሜን አላቆም። ስለዚህ የእሱ መታሰር እኔ ህይወት ላይ ስለምቸገረው ችግር ስላለው ነገር የሚፈይድልኝ ነገር እስከሌለ ድረስ ዋናው ነገር አስተማሪ ነው ወይ የሚለውን ነገር እነሱ ትኩረት ቢሰጡበት በቂ ነው አይደለም? እንግዲህ ያለው ንቅናቄ አንዱ ይሄ ነው። የአሲድ ጥቃት እንደ ማንኛውም የአካል ጥቃት አካላዊ የሆነ ጥቃት ነው በሀገራችን ህግ የሚታየው፣ ግን በተለየ መልኩ ጾታዊ ጥቃትም ስለሆነ በአብዛኛው የአሲድ ጥቃት የሚደርሰው ሴቶች ላይ ነው። ስለዚህ ጾታዊ ጥቃት ነው የሚል ንቅናቄ አለ። የራሱን የቻለ ህግ ያስፈልገዋል፣ መጥበቅ አለበት የሚል ንቅናቄ ስላለ ያው በዚህ አጋጣሚ መልእክታችን የምናስተላልፈው የህግ ማሻሻያ ያስፈልገዋል። አሲድ ጥቃትን በተመለከተ አስተማሪና ወደፊትም ደግሞ ተመሳሳይ ጥቃቶች እየጨመሩ እንደሄዱት እንዳይቀጥሉ ማስቆም የሚያስችል የህግ ማዕቀፍ ያስፈልገናል የሚለው ነው። አዎ በደንብ ያስፈልገናል። እያንዳንዱ ህግ መቼም አይደለ የፈጣሪ እንትን አይደለም። መቀየርም ማሻሻልም እንችላለን፣ ሰዎች ነን። ሰው ካልተማረበት፣ ስለዚህ ለምንድን ነው ያልተማረው? እኔ እዚህ ጋር ህጉ ላይ ሆኜ ተፈጻሚ የማደርገው እኔ ነኝ አይደለ? ስለዚህ እነሱም ራሱ ሲደጋገም ይህ ወንጀል በቀላሉ እየታየ ነው ያለው። ሴቷም ደግሞ ህመሟን ዋጥ አድርጋ ሚዲያ ላይ አትወጣም። ብዙ ኬዞች አሉ። አሁን ሄደሽ የሴቶችና ህጻናት ተቋም ላይ ብታይ ወደ ሚዲያ የወጣ ነው ውስን ሴቶች እንደመሆናችን ካሚላትና አጸደ ውጪ ስላሉ የሚያገኙት እኛን ነው እና ዶክመንትም ተደርጎ ያለው የእኛ ኬዝ ብቻ ነው በህጉ ደረጃ። ግን ስንሰማ ብዙ ሴቶች አሉ እንደዚህ ወደ ሚዲያው ያልወጡ። ስለዚህ አስተማሪ የህግ ሂደት ስለሌለው ወጥተን ብንጮ ብንናገር ሌላ በደል ይደርስብናል ብለው ስለሚያምኑ ነው እንደዛ የሚያደርጉት። እና ህጉም የሚመለከተው አካል በትኩረት ቢያየው ህጉ ላይ ማሻሻያ ቢደረግበት እና ለእኛም እድል ሰጥተውን አብረን ይሄ ነገር ቢስተካከል እኛ ያጣነው ይሄንን ነው ሌሎችም እንዳያጡ ብለን እድሉ ቢሰጠን ደስ ይለኛል። መልእክቴን አስተላልፋለሁ። ደስ መልእክት ከተባለ እዚሁ ጋር በተያያዘ ስለ ህግም ስለ ህክምና ስለ መጠለያ ስለተለያዩ ነገሮች ስናወራ ነበር እና እንደው ጠቅለል አድርገሽ ያለሽን መልእክት እንድታስተላልፍ ይድል ስጥሽ።
በመጀመሪያ እግዚአብሔር ይመስገን እዚህ ላይ ቆሜ ለሌሎች ሰዎች ህይወት ለማጋራት በመቻሌ ትልቅ ክብር ለእግዚአብሔር እንደው ክብሩን ይውሰድ። ከዛ በተጨማሪ ቤተሰቦቼ በህክምና ዙሪያ አንድ ቀን ፊታቸውን ሳያጠቁሩብኝ ስነ ልቦናዬ ተጠብቆ እዚህ ደረጃ እንድደርስ ለረዱኝ ሰዎች በሙሉ በተለይ ለኪዩር ሆስፒታል ምስጋና ይላቅ ያለ ነውና፣ በአይን ብሌን ንቅለ ተከላው ዙሪያ እኔ አሁን አይኔ ማየት ችሏል። እግዚአብሔር ሌላ ተስፋ ሰጥቶኛል እነሱ ስላደረጉልኝ መልካምነት። ግን ሰዎች እኔ አግኝቻለሁ ብዬ ዝም ማለት አልፈለኩም እና አብረውኝ ከተሰራላቸው ንቅለ ተከላ ከተደረገላቸው ሰዎች ጋር አምስት ሆነን የኢትዮጵያ የአይን ብሌን ንቅለ ተከላ የተደረገላቸውና በጎ ፈቃደኞች ማህበር በሚል መስርተናል ማህበር። ያ ማህበር ምንድነው ዋና ፐርፐዙ? ሰዎች በፍርሃት አዌርነሱ ስለሌላቸው አይለግሱም። ስለዚህ የማይለግሰው ምንድነው? የኔ አይን በትክክል ቢሰጠው ለዛ ሰው ያያል፣ ያንን ማወቅ ይፈልጋል እንጂ ማህበረሰቡ ደግ ነው እና ቢሰራበት፣ ፕሮሞሽን ቢሰራበት፣ እዚህ ነገር ላይ አጽንኦት ተሰጥቶት ትኩረት ተደርጎ ቢሰራበት ሁሉም ሰው መለገስ ይችላል። ለምሳሌ ዮዲቲ እኔ ማየት ቻልኩኝ፣ ያጣሁትን እይታ ማየት ቻልኩ ስልሽ በእኔ ማየት ውስጥ ተስፋ ታያለሽ። ስለዚህ ነገ ይዤው በህይወት ባልፍ ምንድን ነው የምጠቀመው? እና ከማለፌ በፊት መልካም ነገር ሰርቼ ልለፍ ብለው ሰዎች ቢያስቡ መልእክቴ ማስተላለፍ ፈልጋለሁኝ። እና ብዙ ሰዎች ደግሞ ይሄ ንቅለ ተከላው ከተደረገልን በኋላ እንደ ልብ ጠብታ ማግኘት አንችልም፣ ይሄ በቃ እስከ ህይወት ፍጻሜሽ ትሪትመንት ታደርጊያለሽ፣ ምክንያቱም የሰው አይን ነው የተለገሰልሽ እና ተንከባክበሽ ማቆየት አለብሽ። እና ሰዎች ይህንን በጎነት አብረው ቢላበሱ፣ ለምሳሌ ትልልቅ ኢቨንቶች ይዘጋጃሉ አይደለ? እንዲያደረግን ከሚሉ እስከ ህይወት መጨረሻ ለሰዎች መልካም ነገር አድርገው ቢያልፉ፣ ይህንን መልእክቴ ማስተላለፍ ፈልጋለሁኝ። ጠብታው ደግሞ እንደ ልብ ቢመቻችልን በእውነት ዳግማዊ ምኒልክ ሆስፒታል ብትሄዱ ስለ አይን ብሌን ልገሳ መረጃ ብትጠይቁ ሰው አይለግስም። ስለማይለግስ የአይን ብሌን እንትን መደረግ አይችልም፣ ንቅለ ተከላው መሰራት አይችልም። ብዙ ሰዎች ወረፋ ይጠብቃሉ። እኔ ከአራት አመት በላይ ጠብቄ ነው ያገኘሁት ይህንን። እኔ አሁን እንደ ሰርቫይቨር እዚህ ጋር ከአሲድ ጥቃት ጋር በተያያዘ እንደዚሁም ብለን አወራንበት፣ ግን እንደ ማንኛውም ኢትዮጵያዊ ብዙ በእድሜያቸው የገፉ ሰዎች እናያለን ሲቸገሩ። እና እባካችሁ መለገስ ይቻላል፣ ቃል መግባት ይቻላል። እንደዚህ ጓደኛዎች እየሄድን ታሪካዊ የሆነ ነገር ቃል ብንገባ መልእክት ማስተላለፍ ፈልጋለሁኝ። ከዛ በተጨማሪ በዚህ ማህበር ላይ ጥሩ ዲፌንድ እያደረግን ስለ ሴቶች በትክክል የምናወራውን ነገር እንድንኖረው በሙያችሁም ባላችሁ ኃላፊነት እንድትደግፉን ስንመጣ። አሁን አያንቱ ትሄዳለች፣ አሜሪካ ትሄዳለች፣ ጥሩ ሕክምና የተሻለ ሕክምና ለማግኘት እሷ ስትሄድ እኔ ብቻዬን እቀራለሁ። ግን ብዙ ነገሮችን ከምደክም ብታግዙኝ። ስለዚህ አሁን ተደጋጋሚ የምንሰማውን ሀዘን ያሲር ጥቃትን ለማስቆም ትንሽ በራሳችን የሆነ ነገር እንድናበረክት ሞራል ብትሆኑን ብዬ መልእክት ማስተላለፍ ፈልጋለሁ። እሺ፣ አመሰግናለሁ። ሄዱት የምትጨምሪው ነገር አለሽ? አይ ለመጨመር አይደለም ይላት ያለችው፣ በጣም በጥሩ ነገር ነው ያነሳሽው። ምናልባት ቅድምም በመሀል እያነሳን የነበራቸው የፍትህ ሂደቱም በጣም ተጎጂን ማዕከል ያደረገ መሆን አለበት። እያንኳኳ ነው እያልሽ ነበር በተደጋጋሚ አይደለ? ህክምናውንም የህግ ድጋፉንም ሁሉንም ድጋፎች ራስሽ እየወጣሽ የቤተሰብ መጀመሪያ አካባቢ ቤተሰቦች ናቸው ዋጋ የከፈሉት። ከዛ በኋላ ራስሽ እያንኳኳሽ እየሄድሽ ነው አይደለ? ግን ድጋፍ አንቺ ድረስ መምጣት አለበት። ብዙ ሂደቶችን ማለፍ የለብሽም እና ድጋፍ ሲባል እንደ ስሙ ድጋፍ መሆን አለበት የሚለውን አይ ቲንክ መግለጽ ያለብን ነገር ነው የሚሆነው። ያለኝታ መልእክት ተከታትለን እንመለስ። ሰላም ጤና ይስጥልን። ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ፆታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ
ነጻ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ። ያለንታ መልእክት ተከታትለን ተመልሰናል። ውይይታችን ይቀጥላል። ሜሉ ያልሹ አሁን ፍትህ አግኝተሻል የሚለውን ጥያቄ ስትመልሺ ፍትህ አላገኘው ብለሻል። ልክነሽ ማለት ፍትህን የምናይበት መንገድ አንዳንድ ጊዜ በጣም የተዛባ ነው አይደለ? አንዲት ሴት ጥቃት ሲደርስባት ጥቃት አድራሹ ተይዞ ለፍትህ ቀርቦ 10 ዓመት 20 ዓመት 16 ዓመት መፈረዱ በራሱ ለጥቃት ለደረሰባት ለዛች ሴት ፍትህ ነው ብለን መቀበል አስቸጋሪ ይሆናል አይደለ? ምክንያቱም ለምሳሌ ባንቺ ኬዝ አንቺ የሚያወራሽ እንደነበረው ሁሉንም የህይወትሽን አቅጣጫ ነው የነካ የአይነት ጥቃት ነው አይደል የደረሰብሽ። ስለዚህ የዚህ ጥቃት አድራሽ በመታሰር አንቺም ስትይ ነበረ፣ እዛ ይበላል፣ ይጠጣል፣ ይጎበኙታል፣ ያማክራል እያልሽ ነበር አይደል? ህይወቱ ይቀጥላል እዛም ቢሆን። አንቺ ግን እንዳልሽው ተከታታይ የሆኑ ህክምናዎችን ታደርጊያለሽ። እንግዲህ 20 እና ከዛ በላይ ሰርጀሪዎችን ነው እስካሁን ያደረግሽው። የአይንሽም አለ ወረፋ መጠበቁ ብዙ ነገር አለ። እንደገና ወጥተሽ ሰርተሽ መኖር ያልቻልሽበት ብዙ ጊዜዎች ነበሩ፣ ከዚሁ ከጥቃቱ ጋር በተገናኘ አይደለ? ስነ ልቦናዊ የደረሰብሽ ጥቃት አለ። ስለዚህ ፍትህ ስንል ሁለንተናዊ ነው ምላሽ መሰጠት ያለበት የሚለው መሰረታዊ ነገር ነው ማንሳት ያለብን ማለት ነው። ጥቃት አድራሹን በቃ ታስሯል ብሎ ቁጭ ማለት በቂ አይደለም። ኢንፋክት ታስሯልም ማለት አንችልም። ኢነሴንስ አንደኛው አሲዱን የደፋብሽ ሰው የሆነ ቦታ እየኖረ ነው፣ ህይወቱ ቀጥሏል አይደለ? በሰላም እና ሰዎች ጥቃት አድርሰው ከነ ጥፋታቸው ከህግም ከቅጣት አምልጦ የሚኖሩበትንም ጊዜ መብቃት አለበት ብዬ አስባለሁ። ግን ፍትህ ሁለንተናዊ መሆን አለበት። መጠለያ የሚያስፈልጋቸዋሉ። ለምሳሌ አሁን አያንቱ ከሀረር መታዚ ስትኖር የት ነው ሆና ህክምናን የምትከታተለው? ረጅም ሂደት ያለው ስለሆነ መጠለያም ቢሆን የስራ እድልም ቢሆን ህክምናም ቢሆን የስነ ልቦና ድጋፍም ቢሆን ህግም ቢሆን ሁለንተናዊ የሆነ ምላሽ ያስፈልገዋል እና ፍትህን ከዛ አንጻር ብናየው በጣም ጠቃሚ ይሆናል ብዬ አስባለሁ። ልክ ነሽ ውዴት። ምናልባት ይህ አደጋ ከተፈጠረ በኋላ ህይወት ይቀጥላል። ስትኖሪ ደግሞ መጠለያ ያስፈልግሻል፣ ገንዘብ ያስፈልግሻል፣ ልጅ ማሳደጉ አለ። ሁሉንም ጫና ቤተሰብ ላይ ነው የምትጭኝ። አሁን ሙሉ ለሙሉ ከነሱ ጥገኝነት አልወጣሁም። አንዲት ሴት ይሄ ነገር ሲደርስባት 18 ዓመት ካለፋት፣ ስለዚህ ራሷን ችላ መኖር መቻል አለባት። ህግ ከለላ ሊያደርግላት ይገባል። ምክንያቱም እኔ ጥቃት አድራሹ አልተያዘም፣ ግን ከቤተሰብ ጋር መሆኔ ብቻ ሰላም ይሰጠኛል ብዬ ስለማስብ ነው እንጂ እነሱ ትንንሽ ልጆች የሚያሳድጉ በራሳቸው ጥረው የሚኖሩ ቤተሰቦች ናቸው። ግን ሄድኩኝ በምኖርበት አካባቢም ቀበሌም ላይ ከልጄ ጋር ሰላማዊ ህይወት ማስቀጠል እፈልጋለሁ፣ ፍቅር እየሰጠኋት እነሱ ላይ ጫና ሳልሆን መኖር እፈልጋለሁ፣ እባካችሁ እርዱኝ ስትይ እድል አይሰጥሽም። የሚመለከተው አካል ጋርም ዋናዋ ጋርም አዳነች አበቤንም ለማግኘት ሞከርኩኝ። የአሲድ ጥቃት ደርሶብኝ ነው መኖሪያ አጥቻለሁ፣ እየተንገላታሁ ነው ያለሁት፣ ህክምና ላይ ነኝ፣ በራሴ ምንም ነገር ማድረግ አልቻልኩም። ጸሐፊዎች ቢሮ ጋ ነው የምትመሪው። እዛ ደግሞ እንዲህ አይነት ኬዝ ከአቅም በላይ ሲሆን ነው እኛ የምናየው፣ እና በቀበሌሽ በሚያቅሽ አካባቢ ይታይ ትባያለሽ። የሚያቅሽ ማህበረሰብ ደግሞ ቤተሰብ አለሽ፣ ቤተሰብሽ ጋ ኑሪ። ከዚህ የባሰ በጣም ሌሎች ችግሮች አሉብን፣ በቤት ጉዳይ ዙሪያ ምንም አይነት ድጋፍ አናደርግልሽም፣ አካባቢው አያቅሽም፣ ቀጠናው አያቅሽም ነው በግልጽ እንደዛ ነው የሚሉሽ። ታዲያ ማን ነው የሚያቀኝ? እኔ እኮ ሚዲያ ሁሉ አይቶኛል አይደለ? ለደረሰብኝ ነገር አሁንም ወደፊትም መጠለያ የለኝም፣ መኖር አልችልም፣ ጥገኛ ነኝ ቤተሰብ ላይ። ለዚህ የሚመለከተው አካል ድጋፍ ሊያደርግልኝ ይገባል። የሚመጡትም ሴቶች አያንቱም ዘመድ ጋ ነው እንደዚህ እየሆነች ያለችው፣ ትሳቀቂያለሽ። ምንም መልካም ቢሆንልሽ ያ ቤተሰብ ያስቀመጠሽም ሰው አንቺ በነፃነት የምትተነፍሽበት ቤት ያስፈልግሻል። እና እኛ ካልተደገፍን ማን ነው ሊደገፍ የሚችለው? የህክምና ተቋማት ላይ እስቲ ኑ ተብሎ ቢቻል አንድ የስነ ልቦና አማካሪ ተደርጎ ከደረሰብሽ ነገር አንጻር ተጠንቅቆ ቢያወራሽ። ችግር አጠንክሮናል እንጂ እኮ ገና አልጠነከርንም እኛ። እና
በስነ ስርዓቱ ብንደገፍ ለሌሎችም ይሄን እንደዚህ አይነት ሰርቪስ ቢኖር የህግ ተቋማት ላይ ምንም አይነት የኢኮኖሚ ኢንካም የለኝም እሱም እንደዛው ነው ተቶኝ ሄደው ቢይስል ምናልባት ሲለቀቅ ከተለቀቀ በኋላ ሰርቶ አንቺ በእድሜሽ ብትሰሪ ልታፈሪ የምትችዩ ነገር ይሰላና አለ በህግ የደም ካሳ ሊከፍል ይገባል። እንዴ ያደረገብኝን ሰው ነው ገንዘቡን ምን ሊያርግልኝ ነው የምፈልገው? የሱንም ገንዘብ አልፈልግ። የሚመለከተው አካል በራሱ መንገድ ቢደግፈኝ ይቀለኛል። ስለዚህ ያንን ሰርቪስ ለማግኘት መጠየቅ አቆምኩኝ ማለት ነው። እና ሁሉም ቦታ ስትሄጂ በዚህ መንገድ እኮ ብትሄጂበት መፍትሄ ታገኛለሽ እንጂ እኔ መፍትሄ እሰጥሻለሁ የሚልሽ የለም። ስለዚህ እንደዚህ አይነት ነገሮች ላይ በጣም ክፍተት አለ። በጣም ወርደው ቢመለከቱ የህግ አካላት የቤት አቅርቦት የሚያገኙትም ሰዎች አዲስ አበባ ውስጥ መኖር ከባድ ነው፣ ግን እኛ ደግሞ አቅም የለንም። ሁሉ ነገራችን እኮ ዜሮ ወርዶ በህክምና ነው የምንኖረው። ብሰራ በትክክል ማድረግ እችላለሁ፣ ግን መስራት ያልቻልኩት ጥቃት ስለደረሰብኝ ነው፣ ህክምና ስለምከታተል ነው። እና ምናልባት ወደፊት ይህንን ጥያቄ ይዤው ሲሄድ ቢተባበሩኝ በጣም ደስ ይለኛል። ሌሎች ሰዎችም ይህንን ሰርቪስ ቢያገኙ ቢታገዙ መልእክቴ ይሄ ነው። እሺ፣ በእኔ በኩል ያለኝ ጥያቄ ጨርሻለሁ። አሁንም ማስተላለፍ ፈልጋለሁ የምትዩ ነገር ካለ የወዲትም ተረስቷል ይሁን ነገር እናንሳ የምትሉት ነገር ካለ ለእናንተ እድሉ ልስጥ፣ ካልሆነ ግን ያው በዚሁ ነው የምንቋጨው። እኔ እድሉን ሰጥታችሁኝ እንደዚህ በነጻነት እንደ እህት እንዳወራችሁ መልእክቴ እንዳስተላልፍ ዮዲትም ማዲም ስለጋበዛችሁኝ በጣም ነው ማመሰግነው። ሴታዊት ለእኔ ባለውለታ ነው በእውነት። ተኝቼ በነበረ ሰዓት ላይ አሁን ላለሁበት ትንሽም ቢሆን ጠጠር ጥላችኋል። እና እንደዚ አይነት ተቋማትን ያጠንክርልን፣ መንግስትም ከጎን ቢቆም በነጻነት እንዲናገሩ ኢምፓወር እንዲያደርጉ እድል ቢሰጣቸው ባይነቀፉ ደስ ይለኛል። እንደዚህ አይነት ሴቶች መደገፍ አለባቸው። የተቀመጡበት ቦታ በትክክል ይመጥናቸዋል ቦታው ብዬ አስባለሁ። አንዷን ሴት በዚህ መልኩ ብናነሳ ነገ ደግሞ ሌላ የምታነሳው እንስት ትኖራለች። እና ቀጥሉ፣ በርቱ ማለት እኛም ደግሞ ለምናስበው ነገር ከጎናችን እንደምትሆኑ ተስፋ አደርጋለሁኝ። አመሰግናለሁ። በጣም ፈቃደኛ ሆነሽ በጣም አይመስልም አይደል? እንደ ኢንተርቪው አይመስልም። እንደዚህ ይህን የመሰለ ኢንተርቪው ከኛ ጋር ስላደረግሽ፣ ታሪክሽን ስላጋራሽን፣ ጥንካሬሽን ለመቀነት ቤተሰቦችም ስላጋራሽ፣ ጽናትሽን ለማየት እንድንችል እድሉን ስለሰጠሽን በጣም በጣም አድርጌ በሴታዊትም በመቀነትም ስም ላመሰግንሽ እፈልጋለሁ። አመሰግናለሁ። የኔን ፓርት ወሰደችብኝ። አሜሉ እንግዲህ ፈቅደሽ እንደዚህ ይህን የመሰለ ውይይት እንድናደርግም ስለፈቀድሽ፣ ህይወትሽን ታሪክሽንም ስላጋራሽን፣ ጽናትሽንም ጠንካራነትሽንም ከኛ ጋር ሆነሽ ብርታትሽንም ለመቀነት ቤተሰብ ሁሉ ስላጋራሽልን እጅግ አድርጌ እኔም አመሰግንሻለሁ። የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። እስከዛው ድረስ በምናነሳቸው ርዕሰ ጉዳይ ዙሪያ የተለያዩ ጥያቄዎችም ሆነ አስተያየት ካላችሁ በሃሽታግ ጠይቄ በኩል ልታደርሱን ትችላላችሁ። የሶሻል ሚዲያ ገጾቻችን ቤተሰብ ሁኑ። መልካም ጊዜ።